السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين. أما بعد، يهي لتوهد رجب أسرازدين عند شيارات متو ثلاثة سمنت يتلايو وقتاوي قداوشن يمن داس سبتنا عندان ديم أتر يالو مكروشن يمننا قربت بروغراماتشن سيهون زاري بالله فقد يمن داس سو باللهوت سوست سامنتات أنستنو ينبرون كاندبالاي ماقبات لمن أسفل لك يملون رأسي هنا نو كاندبالاي ماقبات بقرآننا بحديث يتدنقق كما هو نقا يسلمنا من النت يما يكو سووش يميان سواتشو بجتاوشن بمقبل كاندبالاي ماقبات مدنقق عن نبربتم سيت اللجبت دولال يملونا عندان دبجتاوشن የሚያነሱ ሙስሊም እህቶች አሉ። ነው በመጀመሪያ ደረጃ አላህ ተባረከ ወተዓላ የወሰናቸው ውሳኔዎች በሙሉ ለሰው ልጅ የሚበጁና አስፈላጊ መሆናቸውን ለናምን ይገባና ተገቢ መሆናቸው ካልገባንም ያራሳችን ያረዳድ ችግር እንደሆነ ለናቀና ራሳችንን ለንጠረጥር ይገባናል እንጂ ሁሉን አዋቂና ጥበበኛ የሆነው አላህ ተባረከ ወተዓላ የደነገገው እንደነጋጌ كمتجتنا تقبي عير اللمبلن كمنا قرميهن كماسب لن تاقبي قبانا بزي ملكو كميانا سواحشو نقرو تشاندو الله تبارك وتعالى هلو نمسي فتر اكلا درقوني فترو واندم سيتم اكلنا تشو لو اندلج كان دبلاي ماقبات كتفكدا لسيتم مفكد عاللبت يميلو اهتو تشالو ليلو تشدقمو ከአንድ በላይ ማግባት ከተፈቀደበት ምክንያት አንዱ የሴቶች ቁጥር መብዛት ከሆነ አንዳንድ ጊዜና አንዳንድ አካባቢ ላይ ከሴቶች ይልቅ የወንዶች ቁጥር ሊበዛ ይችላልና ሴቶችም ከአንድ በላይ ያግቡ ተብሎ ለምን አይፈቀደም የሚሉ ሰዎችም አሉ። እነሆ ለእንዲህ አይነት ተገቢ ላልሆኑና በአላህና በመጨረሻው ቀን ከመታመን ሴት ለማይጠበቁ ለማይነሱ ጥያቄዎች መልስ የሚሰጠው በአንደኛ ደረጃ ቀደም ደገለጽነው አላህ ተባረከ ወተዓላ የፈረደውና የወሰነውን ውሳኔ ሙእሚን የሆነ ሰው ሊጸረር አይገባም፣ ተገቢ አልነበረም ብሎ ሊያምንም አይገባም። አላህ ተባረከ ወተዓላ በቁርአኑ ነብያችን አለይሂ ሰላቱ ወሰለም በሐዲታቸው የደነገጉትና የፈቀዱት ጉዳይ ነው። አልፎ ሁሉ ነብያችን በተግባር ሰርተው ያሳዩት ጉዳይ ነው። ሱሐቦቻቸው ሲያደርጉ አይተው ያጸደቁት ጉዳይ ነው። ያለቀ ጉዳይ ነውና በአላህ እምነናል ስንል በሸሪዓውም በህግጋቶቹም ጭምር ሙሉ በሙሉ ለናም ይገባናል። ከዚህ በተጨማሪ ማለት የሚቻል ነገር ቢኖር ወንድና ሴት በሁሉ ነገር አንድና እኩል አይደሉም። ካፈጣጣራቸው ከሰውነታቸው ጀምሮ ማለት ወንድና ሴት በሁሉም ነገር እኩል ናቸው አንድ ናቸው የሚል ሰው የሚናገረውን አያቅም። አላህ በተከበረው ቁርአኑ وليس الذكر كالأنثى ብሏል። ወንድ እንደ ሴት አይደለም ብሏል። ሴትም እንደ ወንድ አይደለችም። ብዙ ወንዶች የሚችሏቸው ሴቶች የማይችሏቸው ነገሮች አሉ። በህግጋት ደረጃ ሁሉ ወንዶች ላይ ግዴታ የሆኑ ሴቶች ላይ ግዴታ ያልሆኑ ነገሮች አሉ። ይሄን ለማወቅም ካውቀቱ ያልደረሰ ሰው ገሃዱ ዓለም ላይ በተጨባጭ የሚታወቁ ልዩነቶች አሉ። ካፈጣጠር ጀምሮ ከባህሪ ጀምሮ ማለት ነው። ይሄን ሁሉ በማስተባበል ወንድና ሴት አንድ ናቸው እኩል ናቸው ለነል በጀራሽ አይገባም። ይህንኑ የተፈጠሩ ልዩነትን ተከትሎ የተደነገጉ አህካሞች አሉ። ለወንድ የተፈቀዱ ለሴት ያልተፈቀዱ፣ ሌላ ጊዜ ደግሞ ለሴቶች የተፈቀዱ ለወንዶች ያልተፈቀዱ ነገሮች አሉ። ከዚህም አንዱ ወንድ ካንድ በላይ ማግባት ተፈቅዷል፣ ለሴት ልጅ አልተፈቀደም። ጥበቡን አላህ ያቀዋል ተባረከ ወተዓላ። ሆኖም ሳለ እኛም በተጨባጭ የምናቃቸው ነገሮች ይኖራሉ። ሴት ልጅ ካንድ በላይ በመታገባበት ጊዜ የምትወልደው ልጅ የማን ነው የሚሆነው? ወንድ ካንድ በላይ በሚያገባበት ጊዜ ሸሪዓው በፈቀደው መልኩ እስካገባ ድረስ የወለዳቸው ልጆች በሙሉ የሱ ይሆናል። አንዲት ሴት ካንድ በላይ ወንድ በመታገባበት ጊዜ የምትወልዳቸው ልጆች በማን ስም ነው የሚጠሩት? የማን ልጅ ነው የሚሆኑት? ከየትኛው አባታቸው ነው የሚወርሱት? ዝምድናቸው ከየትኛው ጋር ነው የሚተሳሰረው? የትኛውንስ አባቴ አይደለም ብሎ መተው ይችላል? እንደዚሁ ደግሞ ኃላፊነትና ቤተሰብን መምራት የወንዶች ድርሻ ነው። ሁሉም ዓለም ላይ ሁሉም ህዝብ ላይ የሚታወቅ ጉዳይ ነው።
ይህን ለመቀየር በመሞከራቸው ምክንያትም ነው ምዕራባውያን የቤት ሰላም ያጡ ያለው ማህበረሰባቸው የተናጋ ያለው። ወይላ ንጹህ ተፈጥሮ ያላቸው ማህበረሰቦች በሙሉ ቤትን የሚመራው ወንድ እንደሆነ ያውቃሉ። አንዲት ሴት ከአንድ በላይ ወንድ በመታገባበት ጊዜ እሷን ህይወት የሚመራው ማን ነው? በማን አስተዳዳሪነት ነው የምትኖረው? የትኛው ነው የሚያዛት? በአንድ ጊዜ ሁለትና ከዛ በላይ ባሎቿ በሚያዟት ጊዜ የሁሉንም ፍላጎት በምን መልኩ ነው ማሟላት የምችለው? ሁሉም የራሳቸው የሆነ ፍላጎት ሊኖራቸው ይችላል። በዚህም ህይወቷ ላይ ሰላም አታ ትኖራለች ማለት ነው። ይህንኑ የሚያውቀው አላህ ተባረከ ወተዓላ ሴት ልጅ ከአንድ በላይ እንዳታገባ አድርጓል። ምክንያቱም ከተፈጥሯ ጋር የማይሄድ ማትችለው ነገር ውስጥ እንድትገባ የሚያደርገን። ከዚሁ በተጨማሪ ሴት ልጅ ከአንድ በላይ ማግባት የተፈቀደላት እንደሆነ የሚመጡ የተለያዩ በሽታዎችና ችግሮችም ይኖራሉ። ዒዳ የተደነገገበት ሴት ልጅ አንድ ባል እንደፈታት ወይም ደግሞ እንደሞተባት ወዲያውኑ ሌላ ባል እንዳታገባ ዒዳ ከተደነገገበት ምክንያት አንዱም ይሄ ነው። የሴት ልጅ ሰውነት እንደ ወንድ ሰውነት አይደለም። በአንድ ጊዜ በአንድ ወቅት ከአንድ በላይ ከሆኑ ወንዶች ጋር የተገናኘች እንደሆነ የሚመጡ መዘዞች አሉ፣ አካላዊም መንፈሳዊም ጭምር ማለት ነው። በህጋዊ መንገድ ያገባቸውን ብቸኛውን ባሏን አጥታ ወዲያውኑ ከሌላ ባሉን ካኒካ ሐስራ ከሱ ብቻ እንኳ መኖር እንደማትችል ሸሪዓችን ደንግጓል። ባሏ ሞቶ ከሆነ የምታሳልፋቸው የዒዳ ወራቶች አሉ። ተፋታ ከሆነ የምታሳልፋቸው ወራቶች አሉ። ባሏ ላይ ለማዘን ብቻ እንዳይደለና ከራሷ ደህንነት ጋር ተያይዞ ከማህፀን ጋር ተያይዞ እንደሆነ በዚህ ዙሪያ ጥናት ያደረጉ ሰዎች ሁሉ ተናግሯል። በዚህም የእስልምናን ጥበበኝነትና የአላህን ተባረከ ወተዓላ ሁሉን አዋቂነት መስክረዋል። እዚህ ሴት ልጅ ከአንድ በላይ ታግባ ካልሆነ ሴትን እስላም በድሏታል፣ ሐቋን ነፍጓታል ብለው የሚያነሱ ሰዎች ከሸሪዓ አንጻርም ይሁን ከአቅልም አንጻር ይሁን የማያዋጣ ጥያቄ ነው እያነሱ ያሉት። ይህ ነገር ቢፈቅድ የሰዎች ማንነት ይጠፋል፣ የቤተሰብ ግጭት ይስፋፋል፣ የዘር ሐረግና ዝምድናም ይጠፋል። ወሃከዛ እስልምና ውስጥ ካሉ ውድ ከሚባሉ አኽላቆች መሃል አንዱ የሆነው ቅናት የሚባለው ነገርም እየጠፋ ይመጣል። በመሆኑም ከአንድ በላይ ማግባትን በተመለከተ አላህ ተባረከ ወተዓላ ግልጽ በሆነ መልኩ ቁርአን አውርዶ ደንግጎ ሳለ አላዋቂዎች የሚያነሷቸው ብዥታዎችን መሰረት በማድረግ ከጌታሽ ጋር የሚያጋጭን ቃል ልትተነፍሺ ውስጥሽ ላይ አላህ የደነገገውን ድንጋጌ ጭራሽ አያስፈልግም ነበር ብለሽ ልታስቢ በጭራሽ አይገባም። ካሁን ቀደም እንደተጠቀሰውም ጥቅሙ ላንቺው ነው፣ ለእህትሽ ነው፣ ለእናትሽ ነው፣ ለሴት ልጅሽ ነው። ለራሱ የሚወደውን መልካም ነገር ለወገኖች ለሙስሊም ወገኖቹ ያልወደደ ኢማኑ አልተሟላም ጭምር ተብሏል። ሙስሊም እህትሽን ከችግሯ ማውጣትና እሷን መርዳት አንድ ራሱን የቻለ ዒባዳ አይነት ነው። ስለዚህም ሙስሊም እህት በሙሉ ልቧ ልታስብ ጉዳቱን ብቻ ሳይሆን ከጉዳቱ እጅጉን የሚበልጡ ጥሩ ጎኖችን ልታስባቸው ይገባል። ሙስሊም እህት ታገኛለሽ፣ በችግር ሰዓት ከጎንሽ የምትቆም፣ የባልሽ ሐቅ ላይ የምታግዝሽ፣ ልጆችን ማሳደግ ላይ ልትረዳሽ የምትችል፣ የተለያዩ ህይወት ላይ የሚገጥሙ ጥሩም መጥፎም ነገሮችን አብራችሁ ማሳለፍ የምትችሉ እህትን ማግኘት ቀላል አይደለም። በተለይ በተለይ የሰዎች አኽላቅ በተበላሸበት መረዳዳትና መደጋገፍ በጠፋበት ጊዜ ላይ ባልሽን በመጋራት ምክንያት የቅርብ ረዳትሽና እህትሽ የምትሆንን ወገን ማግኘት ቀላል አይደል። ለዚሁም ካጥቅም ሲሉ ሙስሊም እህቶች ባሎቻቸውን ገፋፍተው እንዲህ አይነት ነገር ውስጥ ሊያስገቡ ይገባቸዋል፣ ሊለመድ ይገባል። ሸሪዓችን ላይ ትልቅ ቦታ የተሰጠው ተግባር ነው፣ ሱና መሆኑን አንዳንድ ዑለሞች የጠቀሱት ጉዳይ ነው። በመሆኑም ሙስሊም እህት አስተሳሰቧን ልታስተካክል ውሳኔዋን ልትመረምርና ልትፈትሽ ይገባታል። ትዳር ከአንድ በላይ የማግባት ጉዳይ በተነሳ ቁጥር ከአንድ በላይ ማግባት እንጂ እስልምና ላይ ሁሉ ነገር ጥሩ ነው የሚሏል። በጣም የሚያሳዝነው ዲን ያውቃሉ ሁሉ የሚባሉ ሒጃብ የሚያደርጉ የሸሪያ እውቀትን የሚከታተሉ ሁሉ ሳይቀሩ አልፎ አልፎ ለዚህ ነገር ያላቸው አቋም ከተፈጥሮ ቅናት ወጣ ያለ አልፎ የሄደ አስተያየትና ባህሪን ሲያንጸባርቁ ይታያል። ሒጃቡን የደነገገው አላህ ነው ተባረከ ወተዓላ፣ ከአንድ በላይ ማግባትንም ጭምር የደነገገው። ከነፍስያችን በሚሄዱ ነገሮች ብቻ አይደለም ሙተደይን ሙልተዝም መሆን ያለብን፣ ዲኑን መውደድ ያለብን ከነፍስያችን ጋር የማይሄዱ ነገሮችንም ጭምር
ملكا مناچو اسكتباله بدينو بوتات كس بدينو بوتات كتسرطاچو درس لنلمداچو طرونتاچو لنامن يگبانا بزي زوري الباني رحمه الله تعالى سيناگرو ميلالو سيتهتوج زند كاند بلاي ماغباتن ماوغزنا لهولتنينت ويم كزا بلاي مستال هونم مالت ويم بالو اندايا گبا مكلكلنا مقاومو يجب بالدعم يكفى مدفو استساسبنا ومخالفة للشريعة الإسلامية يشريعة هقنم يميز عرر أقوامنا تقبارنا وعليهن أن يطرحنا الأهواء الشخصية يقل زنبالنا فلاقوتا ورزالي تلوتي قبال وأن يخضعن أنفسهن للأحكام الشرعية نفسات جون لسلاماوي هققات تازاج لأدرقات قبال فلا يكن مسلمات حقا وصالحات كما قد يدعي منهن أنها ملتزمات ولكنها إذا وجهت بمثل هذه الأحكام الشرعية استنكفل إثنيا ومسلم السؤال عندما تلو صالح سيت للتهون أتشلم عندما دوش عندما يلوس رقمو ملتزم بدين كت عالو لهون وآي تشلم كانت بلا يماغبات قداي سين السا ودوها لا يميلو كهون شريعاون چلا يميلو كهونا صالح سيتنا نجليلو ويمرقمو ملتزم نجليلو ويمستقيم نجليلو أي قبامرة كياتم الله بلو على النافة لا وربك لا يؤمنون حتى يحكموك فيما شجر بينهم فما هلا تشو وميفتروا ألم قباباتوك شريعة وندانيا درقو شريعة يوسنون وساني ودوس كال تقبلوا درس ألم منون بلو الله تبارك تبارك وتعال إن كان دولا يماقبات يمي تشال بچا سايهون አስቸጋሪ የሆነ ወቅት ላይ ብቻ ሳይሆን ምንጊዜም አስፈላጊ ጉዳይ ነው በማለት ንግግራቸውን ይቋጫሉ رحمه الله رحمة واسعة ለዛ የራሳችንን ጥቅም ብቻ ለናመዘነና ከዲኑ ከነፍስያችን ጋር የሄደውን ደስ ያለንን ብቻ ያነሳን ያደነቀን ለነኖር አይገባ እስላም ውስጥ ያሉ ነገሮች በሙሉ ለሰው ልጅ የሚበጁ ናቸው ضروري የሚባሉ ነገሮች ናቸው አስፈላጊ የሚባሉ ነገሮች ናቸው عند زمناچን ደግሞ ፍቺ የተስፋፋበት ወቅት ላይ ብዙ ትዳሮች ዘለቄታ ያጡበት ወቅት ላይ አብዛኞቹ ወንዶች ከትዳር የሸሹ ያለበት ወቅት ላይ ሌሎች ደግሞ አቀማጥተው የተቸገሩ ባለበት ወቅት ላይ ካንድ በላይ ማግባተን ወንዱም ሴቱም በጋራ አምኖ ሊቀበለው ይገባል የኡማው ጉዳይ ሊያሳስበን ሊያስጨንቀን ይገባል በወንዶች በኩል የችግር እንዳለ ሁሉ በሴቶች በኩልም ከዚህ ባልተናነሰ መልኩ ችግር አለ ሁለተኛ ሆኜ ተደርብ ያልገባም የሚሉ ሁለተኛ ሆነሽ አትግቢ ብለው የሚመክሩ የሰው ትዳር ገፍተሽ ተበጠብጭ ያለሽ ብለው የሚያስፈራሩ ብዙዎች አሉ። ይህ ሸሪዓውን ትቶ የግል አስተያየትን መከተል ነው የሚሆን ችግር የሚያመጣን ነገር በችግር የተሞላ ነገር አላህ አይደነግግም አድርጉት አይልም አይፈቅድም ዑለሞች ሱና ነው አጅራለው ብለው አይገፋፉ አልፎ ሁሉ ሱና ሶላት ከመስገድ ሱና ሰደቃ ከመስጠት ሁለተኛ እና ሶስተኛ ሌላ ተዳር መስርቶ የሙስሊም ህይወትን መታደግ ሌላ ቤተሰብ መመስረትና የሙስሊሞችን ቁጥር ማብዛት ይሻላል ያሉ ዑለሞች አሉ። እንዴት ትልቁ ቦታ ያለውን ጉዳይ አሁን ያነሳናቸው አይነት ተልካሻ ምክንያቶችን ያነሱ ራሳቸውም የሚፈሩ ሌሎችንም እህቶችን የሚያስፈራሩና የሚያስተነቅቋል። ይሄ ሊሆን አይገባም። ሙስሊም እህት ቤተኛው መልኩ ተዳር ካገኘች የሸሪዓውን መስፈርት ያሟላ እስከሆነ ድረስ የማስተዳደር አቅም እስካለውና አኽላቁ ዲኑ ጥሩ እስከሆነ ድረስ እሺ ብላ ልትገባ ይገባታል። እድሜ ይሄድ እንደሆነ ተመልሶ እንደማይመጣ ልታቅ ይገባታል። አግብተው የፈቱ ባሎቻቸው የሞቱባቸው እህቶች ሌላ ትዳር ሲመጣላቸው አንዳንዴ ልጅ አለብኝ ልጆቼን ለማን ጥያገባለሁ አባታቸው ካልሆነ ከባዕድ ወንድ ጋር እንዴት አኖራቸዋለሁ በመሆኑም የራሴን ህይወት ለነሱ አሳልፌ ሰጣለሁ የሚሉ እህቶቻን የአይነት ወስተሳሰብ ራስዋንም ይጎዳል ሙስሊሙን ማህበረሰብም ይጎዳል አንዳንዴ ገና ለጋ ወጣት ያሉ ሚፈቱበት አሊያ ደግሞ ባሏ ባሎቻቸው ጥለዋቸው የሚሞቱ ብዙ እህቶች አሉ የተፈጠረ ጉዳይ ሆኖ ሴት ወንድን ተፈልጋለች ወንድ ሴትን ይፈልጋል ባሏ በዚህ እድሜ ጥለዋት የሞተ ሴት እስከመቼ ነው ሶብር አድርጋ የምትቆየው በተለይ አንድን ሐያት ከጀመሩትና ከለመዱት በኋላ እንደመጀመሪያ አይሆንም ይሄን ሐራም ላይ መውደቅ ሊኖር ይችላል ሐራምን ማሰብ ሊኖር ይችላል ዋናው ዝሙት ላይ ባይወድቁ የአይን የመላስ የእጅና ሌሎች ዝሙቶች ላይ መውደቅ
ሌሎችም ሙቶች ላይ መውደቅ ሊመጣ ይችላል። ይህ ላይ አልወድቅም ብሎ ማንም ሊተማመን አይገባው። ሚታየው፣ ሚሰማው፣ ሚነበበው ወደ ሐራም ሚገፋፋ የሆነበት ዘመን ላይ ነው ያለን። ይህንኑ ችግር ለመቅረፍ ሲባል ነው ዘዋጅ የተደነገገ፣ ማግባት የተፈቀደው፣ የሁሉንም አይነት ዝሙቶችን በር ለመዝጋት። ዝሙት በሚባልበት ጊዜ ብዙ ሰዎች አጥብበው ነው የሚመለከቱት። እንደ ሸሪዓ ግን የዝሙት በሮች ሰፊ ናቸው። የአይነ ዝሙት፣ የእጅ ዝሙት፣ የምላስ ዝሙት፣ የጆሮ ዝሙት፣ የእግር ዝሙት እንዳለ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ዋናው ዝሙት የሚከሰተው ከዛ በኋላ። የዝሙትን መስፋፋት ተከትሎ ደግሞ የሚመጡ በርካታ መዘዞች አሉ፣ ችግሮች አሉ። ለዛ እነዚህን ችግሮችን በማሰብ ልጆችን ከሁለተኛ ባሌም ቢሆን አብሬ ማሳደግ እችላለሁ በማለትና ጥሩ ይሆናል ተብሎ የሚታሰብን ወንድ በመምረጥ ትዳር ውስጥ መግባቱን የሚሻላል። ሌላ ጊዜ ደግሞ ልጆች ሲያድጉና ቦታ ሲይዙ አገባለሁ በማለት ወደ ኋላ የሚሉ አሉ። ልጆች ኖረው ለአካለ መጠን ደርሰው አድገው ራሳቸውን እስከሚችሉ ድረስ መኖር አለመኖራቸውን የምናውቀው ነገር የለም። ሁሉም በአላህ እጅ ነው ያለው። ራሷን የምትጎዳላቸው ልጆቿ ሊሞቱ ይችላሉ፣ የምሷም ልትሞት ትችላለች። ሞት ማንንም አስፈቅዶ አይመጣም። የማንንም ንያ አውቆ ወደፊት ወደኋላ አይልም። ኢዛ ጃአ አጀሉሁም ላ የስተቅድሙነ ሳዓተን ወላ የስተእኽሩን ተብሎ። ሌላ ጊዜ ደግሞ እሷ እንደዚህ የሆነችላቸው ልጆች አስቸጋሪ ልጆች ሊሆኑ ይችላል። የእናታቸውን ክብር የማይጠብቁ ሊሆኑ ይችላል። እሷ ሕይወቷን ለነሱ ብላ አሳልፋ እንደሰጠች በመዘንጋት ሕይወቷን ለማጥፋት የሚሞክሩ ሀያቷን የሚበጠብጡ ሊሆኑ ይችላል። አስቸጋሪዎች ሊሆኑ ይችላል። ስለዚህ ምንም የምታገኘው ፍሬና ጥቅም ላይኖር ይችላል። አላህ አያድርገውና። ከዚህ በተቃራኒ እንደው ለልጆቼም ጥሩ ነው ብላ በጊዜ አግብታ ልጆቿን ሰብስባ ይዛ ማሳደጉ ለእሷም ለልጆቿም ለማህበረሰቡም ለሌላኛው ባሏም ጭምር መልካም ሊሆን ይችላል። ሁሉ ባል ፈቃደኛ ላይሆን ይችላል። ቤተሰብ ሊተባበር ሊመካከርበት ይገባል። እንደዚሁ ደግሞ ከጊዜ በኋላ አገባለሁ እያሉ ባላቸው ቅርብ ጊዜ መሞቱን ከቅርብ ዓመታት በፊት መሞቱን ምክንያት ያደረጉ እድሎችን ያሳልፏል። እንደሚታወቀው አብዛኞቹ ወንዶች እድሜዋ የገፋን ሴት በቀላሉ አይቀበሉም። ከትዳር ዓላማ መሃል አንዱ የሆነው መውለድ እድሜ በገፋ ቁጥር እድሉ እየጠበበ ይመጣልና፣ በዚህም እድሜዋን በአግባቡ ባለመጠቀሟና በመዘግየቷ የትዳር እድሏ እየጠበበ ይሄዳል። የትዳር እድል እያገኙ አይ በማለታቸው ምክንያትም ወላጆቻቸውን ሀሳብ ላይ ጭንቅ ላይ የሚጥሉ አቅም የሌላቸው ቤተሰቦቻቸውን የሚያስቸግሯል። ከዚህ ሁሉ መልካምን ትዳር አላህ እንዲሰጣቸው ዱዓ እያደረጉ የመጣውንም አላህ ተባረከ ወተዓላ ጥሩ እንዲያደርገው እየለመኑ ትዳር ውስጥ መግባቱ ነው የሚሻለው። ማግባቷ ለእሷም ለቤተሰቦቿም ልጆች ካሏት ለልጆቿም ጭምር መልካም ነው። ልጆቿንም በጥሩ መልኩ ይዞ ያዘነ የራራ አጅር ፈልጎ የሚንከባከብ ባለም ጭምር ሊሆን ይችላል። የቲምን መንከባከብ ያለውን አጅር የሚያቅባል ሊሆን ይችላል። ይህን እንኳ አጅር ባያቅ በተፈጥሮ በስብዕናው ውስጡ ላይ ርኅራሄና እዝነት ኖሮ ዝምድና እንኳ ባይኖረው የኔው ልጆች ነገ እንዲህ ሊሆኑ ይችላሉ ብሎ ልጆችሽን ሊቀበልና ሊያሳድግ ይችላል። ልጅም ባይኖር ሁለተኛ ሆኜ አልገባም ብለው ሙሉ በሙሉ አይ የሚሉ አሉ። ሁለተኛና ሶስተኛ አልሆንም ብሎ ለብቻ መኖር ነው የሚሻለው ወይስ የሚያስፈልጋትን ነገር እያሟላላት ዲኗ ተጠብቆ ክብሯ ተጠብቆ ሁለተኛና ሶስተኛ ወይም ከዛ በላይ ሆኖ መኖር የቱ እንደሚሻል አስተሳሰቡን ሌሎች ያላበላሹት ሁሉ የሚያውቀው ጉዳይ ነው። ከምንም በላይ የዲን ጉዳይ ነው ሊያሳስበን የሚገባው። በራሳችን ልንተማመን አይገባም። ማንኛውም አላህ ሙሉ አድርጎና አስተካክሎ የፈጠረው ሰው በሙሉ ውስጡ ላይ ፍላጎት አለ። የሰው ዘር ምድር ላይ እንዳይቋረጥ ተብሎ ወንድ ሴትን እንዲፈልግ፣ ሴት ወንድን እንድትፈልግ አላህ አድርጓል። ይሄን መፈላለግ ተከትሎ ደግሞ ልጆች እንዲፈጠሩ ምድር ላይ ሰዎች እንዲተካኩ አላህ አድርጓል። ይህ ፍላጎት አላህ በፈቀደው መንገድ ካልተሳካ፣ አላህ ባልፈለገው መንገድ ኢማ ይሳካል ወኢማ ለማሳካት ሙከራዎች ይደረጋል። ሙሉ በሙሉ ባይከሰት በከፊል ሊከሰት ይችላል። በየትኛው መልኩ ሳይከሰት የቆየ እንደሆነም ውስጣዊ የሚያስከትላቸው ችግሮች ሊኖሩ ይችላል። እድሉ እንደተገኘ ሴት ልጅ ይህን ችግሯን መቅረፍ የሚቻልበት የትኛውም አይነት ሸሪዓዊ እድል ከተገኘ ፈጥና መጠቀሟ ነው የሚሻለው። ወሀከዛ ሌላ ጊዜ ደግሞ አንዳንድ ጊዜ ደግሞ ባሎቻቸው የሞቱባቸው እህቶች ባሌ እንደሞተ ሌላ ማግባቴ የቀድሞ ባሌን መበደል ነው፣
የሱን ውለታ መክዳት ነው ብሎ የሚያስቧል። ይህም የተሳሳተ አመለካከት ነው። ነቢያችን አለይሂ ሰላቱ ወሰላም በዘመኖቻቸው በርካታ ሴቶች ባላቸው ሲሞቱባቸው ዒዳቸውን እንደጨረሱ ያገቧሉ። አላህ ሁሉ በተከበረው ቃሉ ዒዳቸውን ሳይጨርሱ እነሱን ለማግባት አትቁረጡ፣ መጠበቁን ከማትችሉ ከሆነ በአሽሙር መልኩ ነካ አድርጉ እንጂ ዒዳ ሳያልቅ አንዲት ዒዳ ላይ ያለችን ሴት ልታገቧት እንደምትፈልጉ በግልጽ አትናገሩ ብሎ አላህ ተባረከ ወተዓላ። ዒዳ ማለት 4 ወር ከምናምን ነው ባሏ ሞቶባት ከሆነ፣ ተፋታ ከሆነ 3 ወር አካባቢ ነው። እዘን አላህ ቁርአን ላይ ዒዳ ላይ ሆነው እንኳ የግድ ከሆነ በአሽሙርና በእጃዙር መጠቆም እንደሚቻል አላህ ነግሯል። መወሰንና መቁረጥ ግን የሚቻለው ዒዳ ካለቀ በኋላ ነው ብሏል። ነቢያችን ዓለይሂ ሰላቱ ወሰላም በዘመናቸው ባሎቻቸው የሞቱባቸው ሴቶችን ያገቡ ሰሐቦችን ለምን አረጋቸው ብሎ አልወቀሱም። እራሳቸው ሁሉ አግብተዋል ባሎቻቸው የሞቱባቸው አሊያ ደግሞ የፈቷቸው ሴቶች። ኡሙ ሰላማን ረዲየላሁ ዐንሁ በዚህ መልኩ ነው ያገቧት ነቢ ሰላቱ ወሰላም፣ ቀልቧን ለመጠገም ብለው ባሏ ሞተውባት። ለዛ አስተዋይ የሆነች ሴት ባሏ ከሞተ በኋላ ዒዳዋን ጨርሳ ማግባቷ፣ ይህን ነገር መቀበሏ ለእሷም ለባሏም ጠቃሚ ነው። ለእሷ ቢጠቅም እንጂ አይጎዳም። በባሏ አሳባ ደግሞ ባልሆነ መልኩ ህይወቷን የመራች ወንጀል ላይ ከመውደቅ መዳኗም የተሻለ ነው። የራሷንም ክብር የቤተሰቦቿንም የባሏን ቤተሰቦችም ክብር መጠበቋ በላጭ ነው። ይህን ያላደረገች ሴት ሁሉ ሐራም ላይ ትወድቃለች ማለት በጭራሽ አይደለም። ላኪን ብዙ ጊዜ በሩ ይከፈታል፣ ሲከሰትም ይታያል። በተለይ ከቤተሰብ ርቀው የሚኖሩ ከሆነ ሸይጣን የሰው ልጆችን ከሚጎተጉትበትና አደጋ ላይ ከሚጥልበት ጉዳይ አንዱ የተቃራኒ ጾታ ፍላጎት ጉዳይ ነው። እስከ በሉ እስከ ጠጡ ድረስ የሰዎች ውስጥ ላይ የሚፈጠር ፍላጎት ነው። እንደው ዲን ኖሮ አላህን ከሚፈሩ ሰዎች ጋር ውለው ሸሪዓ ያስቀመጣቸው ሰበቦችን ተጠቅመው የጾሙና መሰል ነገሮችን ያደረጉ ራስን መቆጣጠርና ፊትናውን መቀነስ ይቻል ይሆናል። ላኪን ሁሉ ሰው ይሄን አይታደልም። ለሁሌም ይሄን ማድረግም ሊከብድ ይችላል። ቢደረግና ይሄን ችግሩን ከመቅረፍ ቢቻል ማግባት አስፈላጊ ነው የሚባልበት ሌላ በርካታ ምክንያቶች አሉ። ማግባት መቅረቱ ደግሞ የሚያስከትላቸው ከዚህ ከፊትናው ከተጋራኒ ጾታ ፍላጎት ፊትናው በተጨማሪ ሌላ ምክንያቶችም አሉ። የባሌን ውለታ አልበላም አሊያ ደግሞ ባሌን ወዲያውኑ ረስቼው ሌላ አላገባም እንደዚሁ እኖራለሁ ብለው የሚሉ እህቶች ባላቸው አኺራ ሄዷል። አላህ ዘንድ ተባረከ ወተዓላ ያለው ሐያት ያማረ እንዲሆን ዱዓ ሊያደርጉ ይገባል። አኺራ ላይ ከሱ መሆን ፈልጋለሁ የሚሉ አሉ። አንዳንዴ የተወሰኑ ዕለሞች አንዲት ሴት ባሏ ሙቶ ሌላ ባል ያገባቸው እንደሆነ አኺራ ላይ ሁለቱም ጀነት ከገቡ አኽላቁ ከአማራው ጋር ትሆናለች ተብሎ ከኋለኛው ባሏ ነው የሚሉ ዕለሞች እንዳሉ ሆነው ማለት ነው። እዛ እስክንደርስ ድረስ ሊከሰቱ የሚችሉ ፍትናዎች ሊኖሩ እንደሚችሉ ልንገምት ይገባል። እንደዚሁ ደግሞ አንዳንድ አግብተው የፈቱ እህቶች የመጀመሪያ ትዳራቸው መሰናከል ስለገጠመው ቀጣዩ ትዳርም እንደዛው ሊሆን ይችላል በማለት ከትዳር የሚሸሸዋል። ይሄም የተሳሳተ አመለካከት ነው። ገይብን አናቅም እኛ። ማንኛውም ነገር አላህ ተባረከ ወተዓላ በቀደረውና በወሰነው መሰረት ነው የሚሆነው። ከጌታው ኸይርን የጠበቀ ኸይር ያገኛል፣ ሸርን የጠበቀ መጥፎን የጠበቀ ምላሹ መጥፎ ሊሆን ይችላል። አላህ የቀደረው ደግሞ እኛ ስለፈራ ነው አይቀር ጥሩም ሊሆን ይችላል ብላ ልታሰብም ይገባል። የመጀመሪያው እንዳልተሳካ ሁለተኛውም ላይሳካ ይችላልና ሁሉም ወንዶች አንድ አይነት ናቸውና ብላ ወደኋላ ከምትል ይሄን በምታስብበት ጭንቅላቷ በተቃራኒው ጥሩ ሊሆን ይችላል ብላ ኸይር ታስብ። ዲናችን በመጥፎ ገድ ማለትን ከልክሏል። መጀመሪያ ላይ እንቅፋት ከመታኝ ሁሌም እንቅፋት ይመታኛል አይባል። ሸይጣን የሰው ልጆችን ተስፋ ማስቆረጥ ይፈልጋል፣ ከጌታቸው ጋር ማጣላት ይፈልጋል፣ አቂዳቸውና እምነታቸው ላይ ችግር መፍጠር ይፈልጋል። መጥፎ ሊሆን ይችላል ብላ እየሰጋች የገባችበት ትዳር ኸይር ሊሆን ይችላል። የመጀመሪያ ህይወቴ ስለተሰናከለ ወደፊትም እንዲህ ነገር ገጥሞኝ ቀልቤ ሊሰበር ይችላልና ቢቀርብኝ ይሻላል የሚሏል። አንድን ነገር ልጠሉት ትችላላችሁ፣ እሱ ለእናንተ ጥሩ ነው። ሌላውን ደግሞ ልትወዱት ትችላላችሁ፣ እሱ ለእናንተ መጥፎ ነው። አላህ ያውቃል፣ እናንተ አታውቁም። ዲን ያለው አኽላቅ ያለው ማስተዳደር የሚችል ወንድ ከመጣ እሺ ብላ ልትቀበል ይገባታል። የድሮ መጥፎ ሀያቷን እያስታወሰችው ለብቻ ሁሌ እየተቸገረች ከእሷ ጋር ሁሉ ወላጆቿን ቤተሰቦቿን አብራ ሀሳብና ጭንቅ ውስጥ ከምትከት ሌላ እድል መሞከር የተቻለ ነው። ህይወቱ ላይ መሰናክል የገጠመው ሁሉ ሁለተኛ አልሞክርም ብሎ ቁጭ ቢል
تدار عالم لاي منهون ليلة نيو عالم لاي سوو شرافة توقو جلو نبر مدر عسلم عام نبر ينقر سواي قنجم نبر ممار سواي قنجم نبر عندي ودك كنج بولو تماري عيتوم يمامار في اللاقو سكالو دقاق مو يموكرا نقاري ما عندي كسر كنج بولو عيتوم تدارم لاي هونو ليون يمي قبو كيان داندو سيرسي تدقمو لن ماراتو يمي قبو نقلو چنورال منالباتم يمجمر يو تدار مسانا كلو قطايو تدار يامارن ديهون سبب ليون سلا تقدمو ብዙ ትምርቶች ተወስደው ማለት የተዳር መፍረስ ሰበቡ ሁሌ ወንዶች አይደሉ አንዳንዴ ሴቶች ናቸው ሌላ ጊዜ ወንዶች ናቸው ከቀድሞው ተዳር አንቺ ጋር ችግር ኖሮ ከሆነ የወጣሽው ከጣዩ ተዳር ላይ ብዙ ነገር ተለወጠሽ ተገበያለሽ የቀድሞው ተዳር ላይ ችግሩ ወንዱ ጋር ከነበረም እሱ አይነት ባህሪ ያላቸው ወንዶች ሲሆኑ ተነቃቂ ታደርጋለሽ ሌላ አይነት ወንዶች ሲሆኑ ተገበያለሽ የተወሰኑ ሰዎች ተዳር ላይ መጥፎ ሁኔታ ገጥሟቸው ሁሌ አማረው ሲያወሩ መስማቱ ሌሎች ላይ ተጽዕኖ ሊያሳድር አይገባም ከተዳሩ እጅ ያለው ዓለም ላይም እንዲህ አይነት ችግሮች ይገጥማሉ። እህትና ወንድም ሲጋጩ ይታያል። ወንድምና ወንድም ሲጋጩ ይታያል። ጎረቤትና ጎረቤት ሲጋጩ ይታያል። ጎረቤት ያስፈልገኝም ጫካ ኖራሉ አይባል። ወንድም እህት ያስፈልገኝም ለብቻ ይኖራሉ አይባል። ሀከዳ الحياه الزوجيه የተዳር ህይወትም እንዲህ ነው ሊሆን የሚገባው። ጥሩ መጥፎም ጎን ሊኖረው ይችላል። የሚያመዝነው ጥሩ ጎን በመሆኑ መጥፎ ጎኖችን ቻለል እናደርጋቸው ይገባናል። እንዲህ አይነት ተልካሻ ምክንያቶችን የፈጠሩ መቆየት ለራስም ለቤተሰብም ለማህበረሰቡም ጭምር ጉዳት ነው እንደዚህ ደግሞ ሴት ልጅ ሳታገባ ለረጅም ጊዜ መቆየቷ ስራ የፈቱ ሰዎች ስም እንዳይወጡላት በብዙ ነገር እንዲደረጥሏትም ጭምር ሰበብ ነው የሚሆን ስራ የፈቱ ሰዎች አሉ ለሰዎች ስም የሚያወጡ የሌለባቸውን ነገር የሚለጥፉ እነዚህንም ስራ ማሳጣት ነው የሚሆን ወሃከዛ ማግባት ጥቅሙ አዱንያዊ ብቻ አይደለም ሴት ልጅ በማግባቷ መታገኛቸው ተጨማሪ አጅሮች አሉ እነዚህንም አጅሮች ለማግኘት ጭምር ብላ ወደ ስዳር ፈጥና ልትገባ ይገባታል ሁለተኛም ቱን ሶስተኛም ቱን አራተኛም ማለት አግብቶ ልጅ መውለድ ተልቅ አጅር አለው የቂያማ ቀን ሸፋዓ የሚሆኑ ልጆችን ለዲን እስላም አስተዋጽኦ የሚያደርጉ ልጆችን ማፍራት አንድ ራሱን የቻለ አጅር ወር ነው ሳያገቡ መውለድ እንደማይቻል ሁሉም ያውቃል እነዚህም ደግሞ ሴት ልጅ ባሏን በመካደሟ ባሏን በማስደሰቷ መታገኘው አጅር አለ ባልም ሚስቱን በማስደሰቱና በመንከባከቡ የሚያገኘው አጅር አለ ራሷም አጅር ታገኛለች ሙስሊም ወንድሟም አጅር እንዲያገኝ ሰበብ ትሆናለች ባል ከሚስቱ ጋር በሚገናኝበት ጊዜ ሁሉ አጅር እንዳለው ረሱል ሰለላሁ ዐለይሂ ወሰለም ተናገሩ እንዴት አንድ ሰው የራሱን ፍላጎትና ደስታ አገኝቶ እንዴት አጅር ያገኛል ብለው ሰሃቦች ይጠይቋቸው በሐራም ላይ ስሜቱን ቢያረካ እንደሚቀጣው ሁሉ አደብ ይዞ ነፍሱን ስርዓት አስይዞ አላህ በፈቀደው መንገድ ፍላጎቱን ያገኝ እንደሆነ አጅር ያገኛል ለባለቤቱ በሚያጎርሰው አጅር አለው አሩ ረሱል ሰለላሁ ዐለይሂ ወሰለም ለተቸገረ ሰው ከሰጠው ብር في سبيل الله وجي كادركهو بر بيت لمستنا للجوجو وجي ያደረከው ይበልጣል ብለው አንነብ ይሽራተ ሰላም በየቀኑ ለቤት የሰብ ወጂ በሚያደርገው ነገር ሰደቃ ብሎ ከነየተበት ወጂ ከሚሰጠው በተሻለ መልኩ አጅር እንደሚያገኝ ወላሞች ተናገሩ ይህ አጅር የሚገኘውም ተዳርሰ ሰንገባ አንድ ሴት አምስት ወቅት ሰላቷን ከሰገደች ረመዳን ከጾመች ባሏን ከታዘዘች ከጀነት ከስምንቱ ወሮች በፈለግሽው ግብ ይተባለች ወላ ነብይ ሰላተ ሰላም ይህ ትልቅ የሆነ አጅር ነው ተዳር ውስጥ ነው ያለው ይሄ ማግኘት የቻለች የመጀመሪያና ብቸኛ ሚስቱ ካልሆንኩኝ አይ ተዳር ውስጥ አልገባም በማለት ይሄን አጅር ልታሳልፍ አይገባም ከኔ በቤት ሁለት ሶስት አሉት ወይም ደግሞ ልጆች አሉት ወይም ደግሞ እኛ ማህበረሰብ ዘንድ አልተለመደም ይላሉ ይሄን አጅር ሊያሳልፈው ይገባ ማለት አሃከዛ አግብታ ህይወቷን የመረጭ ህይወት ላይ የሚገጥሟት መሰናክሎች አንዳንድ ነገሮች አለመሳካታቸው አንዳንዴ ለክፋት የሚዳርጉ ነገሮች መከሰታቸው በርገዝናና በወሊድ ጊዜ የሚፈጠሩ ድካሞችና ህመሞች ሁሉ ወንጀል ማራገፊያ ናቸው አጅር መጨመሪያ ናቸው ልጆቿን ለማሳደግ መልፋቷ መድከሟ ሰው ሲተኛ እንቅልፍ ማጣቷ ሌላ አንድ የአጅር መንገድ ሙእሚን ላይ ፈተናዎችና ችግሮች በተፈራረቁበት ቁጥር ንብረቱ ላይ ነፍሱ ላይ ቤተሰቡ ላይ አደጋ በደረሰበት ቁጥር ወንጀሉ ይራገፋል ከአላህ ሲገናኝ ከወንጀል የጠራ ሆኖ ሲገናኝ ድረስ ብሎ ነብይ ሰለላሁ ዐለይሂ ወሰለም ይሄን ሁሉ በተሳሳተ አመለካከት ምክንያት ልታጭው አይገባም ወንዶችንም አጅር ሊያሳጡ አይገባም እህቶች የምዕራባውያንና የእስላም ጠላቶች ያነሱትን አጀንዳ ተፈጻሚ ሊያደርጉላቸውም አይገባም የሙስሊሞች ቁጥር እንዲያንስ ሙስሊሞች አኽላቃቸው እንዲበላሽ ዝሙት ሙስሊሞች ዘንድም እንዲስፋፋ ጭምር ነው ይፈልጉት የሙስሊሞችን አኽላቅ ማበላሸት ነው ይፈልጉት ያንዳንዷ ሴት በትዳር ራሷን ከተጠበቀች አቅም ያላቸውና መስፈርቱን ያሟሉ ወንዶች ካንዶ በላይ ካገቡ ሙስሊሙ ማህበረሰብ በሰላም በአማራ ስነ ምግባር በመحبة መኖር ይችላል ባላታ
ميدورا تاتام تتشجر سيتا تنور يهين وندوم سيتوم لي ردا يقبال كان دبلاي ماقباتن كتوسنو مكنيات وش قال لنا يا يزوي يقبال يا مجمر يا مستو ما تولد كهونا بتشال يبال علي رقمو بالها بتسل هونا بتشال يبال ويوم دقمو يبحل قدا لي درقا يقبال كسبا السماء بلاي قرآن وش يوردو بيت نبي عليه الصلاة والسلام حديث وش يزرزرو بيت قدان تقمو قلتو يميتايم قدان إذا أهتوش نفسات شون لياشن نفونا أقوى ما شون ليجا بجمو ليفتو شو جباتش لذا مرتني أسوس تني هني تدارو استلقى بنا ملو هتوش يه أقوى ما شو يتساسا تمهنون لياقو عند زي هذا قوم أقوى تعرف تاتشن سيت على جبام يميرو بس لا يو تلك الشيء ممكن يا توش أقوى تعرف تاتشن سيت على جبام بارو يمتبات على جبام يميرو وندوشم أستساسا باتشون لي أستكاكلو جبات يمجمر يمنو لتني أو كذبوها لا يلو تداروش على ما شو من عندهن لياقو جبات بزهم بقول لسه بدر جاميون بمهبر سه بدر جا يالو شكروتشن مكره في تشاله يبي سب هلا في يوم وندوتشم هلا في نتاع يوم باقوا بولي ودو يقبل شيء اللي جات شو على جوام ستل مكني عتش من دنو بلو أسبوان ليشمو أستس أسبوان لي أستكاكلو بيشوف تاوش كارلو بس لي أسفك جدولات يعني زابي شكر كارلات ورود كارلين يوم يعني زابي لي أسجب بدو أسيق جبل بيجزور يالو القرآن وتشن حديث وتشن يعلم أنا جكر يدين لك أنت نجكر لي أكر ولا أسيق جبل كمان قانو متفولو من دنو متانبو من دنو متايو لي أكو يقبل يتلاجوا يا مأرباويانا يهندنا ليلو تشنو في الموتشن يا يو حياة أتشو تجباج حياة سيهون يفيلم حياة ديهون يفلقوا هلو أسلاما ويهققات لما تازال تبولي ميسروا في الموتشن نادراما ويتشالو إهتهن لجهن لندي هاي نت في الموتشت الأهل التتواتا يقبام شريعة لياكو دين لياكو دين الإسلام لاي بوتا يتسدو نقر عن تبي تستم بوتا لي سدو بس وزوري على التو ياجو يقبام وكتن مسادات يعدر رقو ويت مالت للجه لأهته بجالي لكو نقر لتعدر يقبام أقبل هاي فتاة شهتان ميدا يكسو كمدا للقفافات يقبا تروقنو لتنقرات يقبا لجه ويمهته لسدار كدرسج ميدا يكسو كتفا ويمكزا قيا كمدا قاتشو كقوادن يوچه كزمدو يوچه هني قاعتا لجه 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 مثل نور عدل تقا قدمتو چارقوتا علمو چارقوتا سعيد بن المسيب كدرساتشو مهال آندو لهونو للجاتشو بزمنو ينبرو بالا هفتوج بالا سلطانوج تأييكو آي يالو هاتنج بسلو ستوتا الحمد لله خير وهنم درسال تقواردا بركات تاباتوج درو صالحي هونن واندس يايو تجال لچين كفر لك ستهالو يلان اهتن لقوا الدنيا بسر ما تارن نحم يتلمدو واندس يتنو ميتأييك عندان ديگن يسيت بيته سووچم يلجاتشوني تاكاسا سباتشو درو صالحي هونن سوكا گنيو اهتين اقباه لجين اقبا بيلو مما تارن عندي ميبال عين السوق هون مال كبر يالله أدب يالله سوق هون مال عندنا ديج ميتين وشي تكارانين السوا ما قبض فلقى ستة ما كرتشو بزيد مش لمن تاجا بيعلى شيء ميلو على لور مش جنانه وبرو ليلا جزير رقمه كم بحالة دار مني أدر قل شارلو جو شارلوش وندم مو شارلوش فلو أقبل تيفتو على بالو تشا تيمو تو باتشون يسدار هي وتشون ميا سنة كلوا شيء ترجع كلام متن كرر رسش بحالة يا راسو عن بيت يا راسو عن الجا كماس ياز يتشالة بتور الله تولا تايل وندم هاي كلنا من غير التادر غير لا تشل على هتين اشكاني غانوري بلا لكن انت ما درك ما تشل بزو نغير ينورا تمهونم يا لا غبوتن اغوتي فتوتن بالوچاچو يموتو باچوم وندم ابات اغوت ايات ميبالو ولي الامر ميبالو سوت فتنو لي دروچو منغروچن لي امچاچو يگبال مرداز بميچال كله لي ردواچو يگبال لجوش قالو باچو لجوش شننيا الناس ادغالن لي رات يگبال لتدار ياسباتسو انداند ارداتا مياسفلغو سو كهونه بيردوس من ما تارل በተለያየ መልኩ ሰዎችን ረዳልን ባዲ ሆኑትን ሁሉ አስተሳሰባችን የሙስሊም አስተሳሰብ ሊሆን ይገባል የመረዳዳት ሐያስ ለናሳለፍ ይገባና ሙስሊሞች ሁሉ በአንድ መርከብ ላይ እንደሚጓዙ ሰዎች ናቸው የመርከቡ ሁኔታ ሁሉንም ካላሳሰው በሰላም መሻገር አይችልም የኔ ህይወት ከተስተካከለ ሌላው አያገባኝም ይላል እህታቸው እንዳታገባም ይጥሩዋል ልጃቸው እንዳታገባ ደመወዟ እንዳይቋረጥባቸው ጸሎት የሚያደርጉ አባቶች አሉ النزير رحمة أزنة ميقول الله شو سووش ناج الله تبارك وتعالى له الله شنن بعد دنيا باخرة يا مار حياة نستن إذا ريه بزينا وقال لن سامن تبع الله فكاده إن رسلمات تناكك نموكرا لن والله تعالى أعلم السلام عليكم ورحمة الله وبركاته.